በማዕከላዊ ጎንደር ዞን አለፋ ወረዳ በጫራ ሰቀላ ቀበሌ ነዋሪና የመላው ኢትዮጵያ አንድነት ድርጅት መኢአድ አባል የሆኑት ቄስ አገሩ ደረበ ባልታወቁ ሰዎች ትናንት ግንቦት 3 ቀን 2012 ዓ.ም ምሽት 3 ሰዓት አካባቢ በጥይት ተገለዋል። ካለፈው አመት ጀምሮ የመኢአድ አባል በመሆን ሲያገለግሉ እንደነበረም የተነገረላቸው ቄስ አገሩ ደረበ የተገደሉት በጫራ ሰቀላ ቀበሌ ዛብዛ በተባለች የገጠር ከተማ መኖሪያ ቤታቸው አጠገብ ካለ ወፍጮ ቤታቸው መሆኑን ከቅርብ ቤተሰቦቻቸው የተገኘው መረጃም አመልክቷል። በሁለት ጥይት እንደተመቱም ታውቋል። የቄስ አገሩ የቅርብ ቤተሰብ ለማራ ሚዲያ ማከል እንደገለጹት ማቹም ከአሁን ቀደም ካንዳጅ ሰው ጋር ጠብላቸው ከሰዎች ጋርም የሚግባቡ ቅንና የቤተክርስቲያን አገልጋይ እንደሆኑም ተገልጿል። በማከላዊ ጎንደር ዞን የመአድ የህዝብ ግንኙነት ኃላፊ እና ያለፋ ወረዳ ሰብሳቢ አቶ ስለሺ ማሩ የመአድ አባል የሆኑት ቄስ አገሩ ደረበ ባልታወቀ ሰው በጥይት የተገደሉ መሆናቸው መረጃው እንደደረሳቸውና በከፍተኛ ሀዘን ውስጥ መሆናቸውንም ገልጿል። አቶ ስለሺ ለወረዳ ፖሊስ መረጃ ማድረሳቸውና አስከሬን እንዲመረመር የጠየቁ መሆኑን ገልጸው ወደ አካባቢው በማቅናት ማን ለምን ገደላቸው ከግድያው በስተጀርባ ማን አለ የሚለውን የበለጠም እንደሚያጣሩ ማስታወቃቸውን አማራ ሚዲያ ማዕከል ዘግቧል። አቶ በቀለ ገርባ ብልጽግና ፓርቲ የማህበራዊ ሚዲያ ዘመቻ እንደከፈተባቸው ተናገሩ። በህዋት ያስተዳደር ጊዜም በሰር ቤት የደረሰባቸው አካላዊ ጥቃት አለመኖሩን በዚህም ንግግራቸው እንደማይጸጸቱና ይቅርታ እንደማይጠይቁም አቶ በቀለ ነግረውናል። የብልጽግና ፓርቲ በፌስቡክ ተከፋዮቹ የስም ማጥፋት ዘመቻ ከፍቶብኛል ሲሉም ለኢትዮ ፌም ተናግሯል። የኦሮሞ ፌደራሊስት ኮንግረስ ኦፌኮ አመራር አቶ በቀለ እንዳሉት አዎ በስር ቤት በነበርኩበት ጊዜ ሳልመጣ ነው የወጣሁት። ይህንን ደግሜ ላለው ለዚህ ደግሞ ይቅርታ አልጠይቅም ብለዋል። ይህ የሆነው ግን እድለኛ ስለነበርኩ እንጂ በጣም ብዙ ሰዎች አካላቸውንና ህይወታቸውን እንዳጡ የቅርብ ምስክር ነኝ ብለዋል። በተደጋጋሚ እኔ የምናገረው ነገር አውዱን በማሳጣት ተገቢ ያልሆነ ወቀሳ እንዲነሳብኝ በቀድሞ ኦዲፒ ባሁኑ ብልጽግና ፓርቲ ዘመቻ ተከፍቶብኛል ሲሉም ይናገራሉ። አብሮኝ ታስሮ የነበሩና በስር ቤቶች እስርና ድብደባ እንዳይፈጸም የታገልን ሰዎች አሁን የብልጽግና ዋነኛ ደጋፊ የፌስቡክ አምደኞች የኔን ሐሳብ የተለየ ቀለም እንዲኖረው በማድረግ ስሜን እያጠፉት ነው የሚሉት አቶ በቀለ በቀድሞ ዘመን የህዋትን አምባገነት ዘመን ከታገሉትና ከተንገላቱት ሰዎች አንዱ ነኝ ሲሉም አብራርቷል። ከለውጡ በፊት ወደ ፍርድ ቤት ስንሄድ ጥቁር ለብሰን ነበረ። ኋላ ላይ ግን ልብሱን አውልቀን ሌላ ልብስ እንድንለብስ ብንጠየቅም እምቢ በማለታቸው የተጎተትን መኪና ውስጥ እንድንገባም ተደርገናል እንጂ አልተመታንም ሲሉ መልሰውልናል። መጠየቅ ካለበት እንዲያውም ከህዋት በላይ በኦሮሞ ህዝብ ላይ እንደ ኦዲፒ ያለም ኃጢአተኛ የለም። እንነጋገር ከተባለም የሚወጣ ብዙ ምስጢር አለም። ሆን ብሎ ነው የሚነካኩን። በእኛ ደም እነርሱ መጽደቅ አመላቸው ነው ሲሉ የቀድሞ ኦዲፒ ወይም ብልጽግና ፓርቲን ተችተዋል። አቶ በቀለም ወደ መቀለ ከተማ በተደጋጋሚ ለተለየ ጉዳይ ነው የሚሄዱት ያሉ የሚገልጹ አካላት አሉና ለምን ጉዳይ ነው የሚሄዱት ብለን ላነሳላቸው ጥያቄም እኔም የሄድኩት አንድ ጊዜ ብቻ ነው፣ እሱንም ለአካዳሚ ጉዳይ፣ ከዛ ውጪ ድርሽ ብዬም አላውቅም ሲሉ አቶ በቀለ ምላሽ ሰጥተዋል። የመህጎች ኮቪድ-19ን ለመከላከል ይጠቅማሉ። ከዚህ ቀደም የኤችአይቪ ወረርሽኝን ለመከላከል በሚል ከተቀመጡ መከላከያ መንገዶች መካከል ሶስቱ የመህጎች ይገኙበት ነበር። እነዚህም የመህጎች መታቀብ፣ መወሰን እንዲሁም መጠቀም ነበሩ። አሁን ደግሞ ለኮሮና ቫይረስ ወረርሽኝን ለመከላከል አራት የመህጎችን የጤና ሚኒስቴር እያስተዋወቀ ነው። ሚኒስትሩ በኮሮና ቫይረስ በሽታ መያዛቸውን ለተለት በመናደርገው ያንዳንዱ እንቅስቃሴ የሚወስን መሆኑ በማስተዋወስ አራቱን የመህጎች ተግባራዊ እናድርግ በሚል መልእክት በማስተላለፍ ዜጎች ህጎቹን ተግባራዊ በማድረግ ራሳቸውን ከቫይረሱ እንዲጠብቁ ምክር በማስተላለፍ ላይ ነው። እነዚህም የመህጎች መራራቅ፣ መቆየት፣ መታጠብና
መሸፈን መሆናቸውም ተገልጿል። የፕሬዝዳንት ፑቲን ቃል አቀባይ በኮሮና ቫይረስ ተያዙ። የሩሲያው ፕሬዝዳንት ቭላድሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ ኮሮና ቫይረስ እንደተገኘባቸው ያገሪቱ ሚዲያ ዘግቧል። ዲሚትሪ ፔስኮቭ ወደ ሞስኮ ሆስፒታልም መወሰዳቸውንም ቃል አቀባዩ ዋቢ አድርገው ሚዲያዎች ዘግቧል። አዎ ታምም ያለው ህክምናም የተደረገልኝ ነው ማለታቸው የሩሲያው ኢንተርፋክስ ኒውስ የዜና ወኪል ዘግቧል። የ52 አመቱ ቃል አቀባይ ህመማቸው የጠና ይሁን አይሁን ከመናገር ተቆጥቧል። ከዚህም በተጨማሪም ቃል አቀባዩ ከፕሬዝዳንት ፑቲን ጋር ለመጨረሻ ጊዜ መቼ እንደተገናኙ የተገለጸ ነገር የለም። ቃል አቀባዩ ከዚህ ቀደም በሞስኮ ሆስፒታል ተገኝተው ህሙማንን ከጎበኙና ዋናው ዶክተር ጋር መገናኘታቸውን ተከትሎ በተደረገላቸው ምርመራ ነው በቫይረሱ መያዛቸው የታወቀው። በኮሮና ቫይረስ የተያዙ ሰዎች ቁጥርም በከፍተኛ ሁኔታ የጨመረባት ሩሲያ አሜሪካን ተከትላ በዓለም ሁለተኛዋ ሆናለች። በዛሬው ዕለትም በባለፉት 24 ሰዓታት ውስጥ 10899 ሰዎች በቫይረሱ መያዛቸውን ተከትሎ በአጠቃላይ በቫይረሱ የተያዘ ሰዎች ቁጥር 232000 ደርሷል። መዲናዋ ሞስኮ በቫይረሱ ክፉኛ የተጠቃች ሲሆን በባለፉት 24 ሰዓታት ውስጥ በቫይረሱ የተያዙ 5000 ሰዎችን መዝግባለች። በተያዘም አምስት የኮሮና ቫይረስ ጽኑ ህሙማን በእሳት አደጋ ሞተዋል። በሩሲያ ሴንት ፒተርስበርግ ከተማ ውስጥ በሚገኝ አንድ ሆስፒታል በተነሳ የእሳት ቃጠሎ በጽኑ ህሙማን ክፍል ውስጥ የነበሩ አምስት የኮሮና ቫይረስ ተጠቂዎች ሕይወት ጠፋ። የሩሲያ ዜና አገልግሎት እንደዘገበው እሳቱ የተነሳው በቬንቲሌተር ውስጥ ባለ የኤሌክትሪክ መስመር ሳቢያ ነው። የአገሪቱ የአስቸኳይ ጊዜ አደጋዎች ሚኒስትር እንዳሉት ለአምስቱ ህሙማን ሞት ምክንያት የሆነው እሳት በቁጥጥር ስር የዋለ ሲሆን 150 ሰዎች ከሆስፒታሉ እንዲወጡም ተደርጓል። ከሞቱት ሰዎች በተጨማሪ ምን ያህል ሰዎች በእሳት አደጋው ጉዳት እንደደረሰባቸው እስካሁን የተሰጠም ዝርዝር መረጃ የለም። ፕሬዝዳንት ፑቲን ተጥሎ የነበረውን የእንቅስቃሴ ገደብ ለማላላት ወስነዋል። በዚህ መሰረት በመላው ሩሲያ የሚገኙ የግንባታ፣ የግብርና፣ የፋብሪካ ሰራተኞች ወደ የሥራ መስካቸው በመመለስ ላይ ይገኛሉ። በአሁኑ ጊዜ በዋና ከተማ ሞስኮ ውስጥ የሚገኙ ነዋሪዎች የህዝብ ትራንስፖርት ሲጠቀሙና ወደ መደብሮች ሲሄዱ የፊት ጭንብልና ጓንት እንዲያደርጉ ይገደዳሉ። የአሜሪካ የኮቪድ-19 ወረርሽኝ መከላከል ቁልፍ ሰው ዶክተር አንቶኒ ፋውቺ የአገሪቱን ምጣኔ ሀብት በፍጥነት ወደ ስራ ማስገባት አላስፈላጊ ስቃይና ሞት እንደሚያስከትል ለሴናተሮች ሊያስጠነቅቁ መሆኑን ተገለጸ። የተላላፊ በሽታዎች ከፍተኛ ባለሙያ የሆኑት እኚህ ግለሰብ የመንግስት መመሪያዎችን በጣሰ መልኩ በጥድፊያ የአገሪቱን ምጣኔ ሀብት ወደ ስራ እንዲገባ ማድረግ አገሪቱ ከወረርሽኙ የምታደርገውን የማገገም ጥረት ወደ ኋላ የሚቀለብስ ነው ብሏል። ዶክተር አንቶኒ ፋውቺ በኢሜይል ለኒውዮርክ ታይምስ እንዳስታወቁት ይህንን የመከራከሪያ ሀሳባቸውን ዛሬ ለሚሰበሰበው የሴኔት ኮሚቴ ያቀርባሉ። በመመሪያ ላይ የተቀመጡትን መፈተሻ ነጥቦች አሜሪካን ወደ ስራ ለማስገባት በሚል የምንዘላቸው ከሆነም በርካታ ወረርሽኞች እንዲከሰቱ በማድረግ አገሪቱን አደጋ ላይ እንጥላለን ማለታቸው ጋዜጣው ዘግቧል። እንደ ጆንስ ሆፕኪንስ ዩኒቨርሲቲ መረጃም በአሜሪካ ብቻ 1.3 ሚሊዮን ሰዎች በኮቪድ-19 መያዛቸው የተረጋገጠ ሲሆን ይህም ቁጥር ከሌሎች አገራት 6 እጥፍ የላቀ ነው ተብሏል። በአሜሪካ ብቻ በኮሮና ቫይረስ ምክንያት ከ80 ሺህ በላይ ሰዎች ሕይወታቸውን አጥተዋል።